ما سودي ويلكم ويلكم يا شوال قناه قناه يا شوال قناه قناه يا شوال قناه قناه يا شوال عنك تون سمر قص سامسني سامسني عنك تواله سلام تينا استدي ودي ياريدو ابسود يوتيوب شانل ممبر فاميني على تطري يعني لكم عندي 10000 دينار مولانا بتام تكيت تكيت سبسكرايبر ني كرنا بانفو مترشح لي بسرعه نو فيديو ود 160 من نو سبسكرايبر نو تيالو باون دمو يعني سبسكرايب دغامي كاغني نو 10000 ديفن نمورال ديفن 10000 نمورال سو كتنشو يسرع لي سرعه نو زي درسو طيش برام درسو باون دمو انت بدم كدكفاتني 10000 نغبال لمانيوم زاري بتام بسامنتو انغاغاري ينبرو فيديوشن يجي متشال كننت ميطبقو اسك مترشوا دي قادس عبراتشو مو يكوتنو ملكام قويتا كأني قال عنك توان سامر قاس سامر سنجي سامر سنجي عنك توالي سامر بي اندي جلس مرو غير اتدارو بدم بساعات تاو اندزي مفسس بدغزه صاما كا بزي ونيتو اندزي مالبسو ماغروسو كان ناسو تدار لي لمو كتهبا ولا قندس انتش كوكو مالتو انا بار اش نطرا نتونا مالن اند تلان ترا نطلا انا لبشو الناس شنو مالو الدوكمنت ستابس ما بيك تنعمت يزلا اتعاد دسيلا بقولت كنت اولاد كامل اندزي ناتو بك اول ما تشرداش بزوار تاغدو كوجيتو سلانبر اديس لموتا طام طام تلك تكل اموالچا كلن ميجال اش اسم اسكازيا قويه يا اسم يا باتين ساتايغي ايه اسكازياو انت بتشا اسم نو يا تولد زمان 88 ككريستوس لدت بفيت نو بحالا اشي سرا غطامي غطامي يتولدكو بغطامي يتولد سفراس دبر ماركوس يتولد سفرا ياباسن ميبالال اندي كلاوكو علاوكم نيبالو كلاوكو علاوكم نو ميبالو اي تكلي يابلسو قبلستي تكلي يابلس بك هي نو بك يا ادغا غزي تطاري قوي تو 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 قوي سفا قبر اسفصامي انت ادغا بيدرس بمسلم ماتر قوي نيل بنال አራት ቡርድ ፎቶግራፍ ይዛል አንዱ ፓስፖርት ሳይዝ ሶስቱ ፖስተር ሳይዝ ፖስተር ሳይዝ ደሞ ምን ያረጋል ወንጀል ሰርተህ ከጠፋ ግርግዳ ላይ ምን ለጥፈው ነው ሁለት ጆሮ አልገባም እኮ እስተነገ ይገባል እንጠብቀው ጨረስኩ 700 ብር ከ50 ሳንቲም ብር ከ50 700 ነው 50 ሳንቲም ግን አልያዝኩ አ 50 ሳንቲም ይል ይሄ ምን ይሰራል ይሄ ምን ይሰራል ዋናው 50 ሳንቲም ነው ወአንዶ አምሳሳት ቢሉ በቃ እንደዚህ ነው በትናንትክሽ ነገር ነው በቃ እንዲ አዛ የሚያስጠሉት ዋናው የሚያስፈልገው 50 ሳንቲም ይሄ ትሄዳል ምን ይሰራል በቃ እንግዲህ እሱን አሟላና አምሳሳንቲም ማለት ዋናው ተከራይ አከራይ ደላላ ወይስ አከራይ ተከራይ የአከራይና ተከራይ ውላቸው ነው ኦሪጅናሉን አማልተ ጧት እሺ በቃ ምንም ያልተዘጋጅታችሁ ብትሄድ በቃ ቀጠለ
ኤክስትራ የሆነ ጥያቄ ይመጣል። በመጨረሻ የአከራይን ሁለት ጉርድ ፎቶግራፍ፣ ሁለት ጉርድ ሐውልት። በቃ በአጠቃላይ ኩኛ መታወቂያ አገልግሎት መስጠት ጀምረናል ብለው ከሚለጥፉ እኮ መታወቂያ ለመስጠት በጣም ብዙ እናስለፋቸዋለን ብለው ቢለጥፉ አሪፍ ነበረ። በቃ ያሁን እንግዲህ እኔ መታወቂያ የተታደሰን አራት ወር እስቲ እንግዲህ ነገ ሄዳል፣ በሁለት ነገ ሄዳለሁ ብያለሁ። ወላ እስቲ የቀጣዩን እስቲ ምን እንደሚባል በቪዲዮ ለማስቀረት ሞክርነ ቀጣይ ቪዲዮ ላይ ያሳያቸዋለሁ። የምር አራት ወር አልፎታል መታወቂያ ና ነገ ሳድሳለሁ። እስቲ እናያለን አብረን ምን እንደሚባል። መሶዴ ዌልካም ዌልካም ያሸዋል ገና ገና ያሸዋል ገና ገና ያሸዋል ገና ገና ያሸዋል ገና ገና ድራሮ ምንድን ነው? የጌዶ በዓል የጌዶ በዓል ሻጊን መስሎ የለ እንዴ መስሎዴ ግን አይ ቲንክ ፌር አይደለም። በጣም ኮምፕሌን ለማድረግ ሳይሆን ይሄ ትንሽ ኤክስትራ የሄደ ይመስለኛል። አይ ዶንት ኖ አላቅ ሸፌንቸሬ እኔ ሰፖርት አላረጉ አይደረግም። ለምን እዚህ መሀል እንዳስጨፍሩት አይዱን ዋነቅ እንግዲህ እውቅና ሲወጣ እንደዚህ ነው። በልጅነት ፊፍቲ ሴንት ሻኪን እንግዲህ ያው ሰሞኑን ደግሞ እንደታወቀ ነው አንድ ባስ ወደ 19 ምናምን ሚሊዮን ብር የሚገመት ባስ ገብቷል አዲስ አበባ መሀል ላይ እና ያም ገብቶ ትራንስፖርት ሲስተሙ በቃ ምንም ሊስተካከል ስለኛል። ጋራጅ ቴስት እያደረገ መሰለኝ፣ መኪና ቴስት እያደረገ መሰለኝ። ግን አስፓልት ላይ ቢሆን አሪፍ ነበር። ውስጥ ለውስጥ ትራፊክ ቢሆን ይከፈድዳል። እንኳን ያላየ ቦልጫም ትራፊክ ከሱም ሰው ደግሞ ትኛል እንዴ? ስሚ የልትሄጂ ነው? እናቴ ጋር ነው እንዴ? እኔም እኮ እናቴ ጋር ልሄድ ነው። ልጆቹስ እንዴ? እኔም እናቴ ጋር ልሄድ። አንቺም እናትሽ ጋር ከሄድሽ ልጆቹም እናታቸው ጋር ነው። የራስሽ ጉዳይ የራስሽ ጉዳይ ከእንግዲህ ምን አለ ቀድመ አባቴ ጋር የሚሄዱ ብትልስ እሷ ምን ገጠማት? ምክንያት እሺ እንመልከት። በነገ ዕለት የሚከበረውን የትንሳኤ በዓል ምክንያት በማድረግ ለፋሲካ ነው። አይ ቆይ አንዴ፣ ጋዜጠኝነት እንግዲህ እንደዚህ ነው። ስንት መስዋዕትነት የሚያስከፍል ነገር ነው። እች ልጅ እኮ አሁን እኮ ማን አስፓልት ሄዳ ኢንተርቪዋን መስራት ትችል ነበር። ነገር ግን ከብት መሀል ተገኝታ ሪስፔክት ሳንዱት ፎር ጆርናሊስት። ይህ እንድናይቱ የማይስቅ ማንም የለም። የምሬ ነው። ለቅሶ ቤት ይሄዱ ነው ማለት ነው። ለቅሶ ቤት ሄዱ እያለቅሱ ናቸው። ይህ የሟች ቦታ ነው። ጀለሳ ላይ ይውለው። በእውነት ግን አንድ ጓደኛ ላይ በቃ አንድ የሆነ ጀለሳ ላይ ግን ጣት ተንኮል እያለው እና በቃ በጣም ሳኬ ነው የሚያበጠውና አንዳንድ ግን ሲሪስ ሞመንቶች ላይ አዛ የሆኑ ጓደኞች በጣም ያስጠቁሩናል። እንግዲህ አስራ ሁለተኛ ክፍል ውድቅ አልመጣ ሲል እንደማይመጣ አለ ስትተነብ ስታውቅ በቃ መንገድ መጣናት ይሻላል። በኋላ ከሰባት መቶ ሲታረም ሀምሳ ምጥቶ ከማበድ ገና ካሁኑ ከጅምሩ ትሬኒንግ ማድረግ ይሻላል። የኔ ቆንጆ ወደድኩሽ ወደድኩሽ እያለ የሚያጨናንቅሽ ወንድ ካለ ብራ ብድረኝ በይው። ድራሹ ጠፍቶ ጥላው ሁሉ ይናፍቅሻል። እውነት አለላ ይመስለኛል። ይህ ጭንቅላ ስምና ሌላ ነገር ብትጠቀሚ እኛ ወንዶች መፍትሄ አናጣም። ለዚህም እኮ መፍትሄ የወንዶች ጉዳይ ተሰብስቡ ለዚህ ጉዳይ ሶሉሽን መስጠት አቅተንም እኛ ፎሬቨር ዘንድሮ የማይደገም እንዲ አባኛ እስካሁን ያየናቸው አክሽን ፊልሞች እንደዚህ ነው። ካራቴ ናቸው። የስኖ ፎሬቨር ዘንድሮ የስኖ
forever zandro forever zandro forever zandro ha forever zandro ሲሰጥዩ ለኢትዮጵያ አክሽን ሙቪ ብትመረጥ ስንት ነገር እንደምታበረክ ታሰብኩት። እንግዲህ ፕሮዲውሰሮች እዩ ተመልከቱ አይናችሁ ሰፋር ሁልጊዜ ተመሳሳይ ተዋናይ ጋር ብቻ ኮንሰንትሬት አጣሩ። ዮ ጋይስ ሲሳሪው ቪዲዮአችን ይሄን ይመስል ነበር። እርግጠኛ ሆኜ እናገሮ እስካሁን ድረስ ከቆያችሁ ሰብስክራይብ ወይ ደግሞ ላይክ አድርጋችሁ ምታዩት ሶ አም ፕራውድ ኦፍ ቢኮዝ ኦፍ ዳት በከታይ በያ ቪዲዮስ ከነገ እንድረስ ወዳችኋለሁ።